السلام عليكم ورحمة الله وبركاته. እንኳን ደስ አላችሁ እንኳን ለዚህ ቀን አበቃችሁ አባይ አፍሬባም አባይ ተስፋለም ክቡር አፋፊው ለማ የደቡብ ብሔሮች ብሔረሰቦች ህዝቦች ክልል መንግስት የቴክኒክና ሙያ ትምህርት ስልጠና ቢሮ ኃላፊ ክቡር ዶክተር ኢንጂነር ተውፊቅ ጀማል የወራቤ ዩኒቨርሲቲ ፕሬዚደንት የተከበራችሁ የዞናችን አስተባባሪ ኮሚቴ አባላት ክቡር አቶ በድሩ ስሩር የስልጤ ዞን ምክር ቤት ዋና አፈ ጉባኤ ክቡራን ኮራቤ ዩኒቨርሲቲና ከክልል ቴክኒክና ሙያ ትምህርት ስልጠና ቢሮ የተገኛችሁ የማኔጅመንት አባላት የተከበራችሁ የዞን የወረዳዎችና የከተማ አስተዳደር በዚህ ፕሮግራም እንድታደሙ የተጋበዛችሁ የመንግስት የስራ ኃላፊዎች የተከበራችሁ የሀገር ሽማግሌዎች የሃይማኖት አባቶች ክቡር አቶ ቡላድ ናሙስ የወራቤ ፖሊቴክኒክ ኮሌጅ ዲን የተከበራችሁ የኮሌጁ አመራሮች ተመራቂ ተማሪዎች አሰልጣኞች አጠቃላይ ሰራተኞችና የተመራቂ ወላጆች ጥሪ የተደረገላችሁ እንግዶች ክብራትና ክብራን በመጀመሪያ ደረጃ በዞናችን በወራቤ ፖሊቴክኒክ ኮሌጅ አራተኛ ዙር የሰልጣኞች ምረቃ ፕሮግራም በየስልጠና ዘርፋችሁ የሚጠብቃችሁን ስልጠና አጠናቃችሁ ለዛሬው ምረቃ ለበቃችሁ ተመራቂ ተማሪዎችና ለተመራቂ ወላጆች እንኳን ደስ ያላችሁ እንኳን ለዚህ አበቃችሁ አባይ ተስፋለም አባይ አፍሬባም ማለት እወዳለሁ። እንደሚታወቀው ለዘላቂና ቀጣይነት ላለው ኢኮኖሚና ማህበራዊ እድገት ዓለም አቀፍ የገበያ ውድድር ድንበር ዘለል ከመሆኑ የተነሳ በመጪው ጊዜ የገበያው ባለቤት የሚሆነው በሂደቱ የተሻለ አፈጻጸም ያላቸው አምራቾችና የአገልግሎት ሰጪ ተቋማት ወሳኝ ናቸው። ማንኛውም ተቋም ከተወዳዳሪዎቹ ልቆ እንዲገኝ የሚያደርጉት ሁኔታዎች ዋነኛዎቹ በቂ ቴክኒካል እውቀትና የኢንተርፕረነርሺፕ ክህሎት የተላበሰ የሰው ኃይል እንዲሁም ምርጥ ቴክኖሎጂ የጥራትና ምርታማነት ማሻሻያ አሰራር ለማሳደግ የቴክኒክና ሙያ ትምህርት ስልጠና ዘርፍ በዋነኛነት የሚጠቀስ ነው። በመሆኑም በዞናችን የሚገኙ ማህበረሰቦች በየደረጃው ከሚገኘው የመንግስት አካላት ጋር በቅንጅት በቴክኒክና ሙያ ትምህርት ስልጠና ተቋማት ተደራሽነት በሁሉም አካባቢ እንዲስፋፋ ግፊት የሚደረግበት አንዱ ምክንያት በከፍተኛ ደረጃ እየጨመረ የመጣው የኢንዱስትሪው በዝቅተኛና መካከለኛ ደረጃ የሰለጠነ የሰው ኃይል ፍላጎት ማሳደግና ከዚሁ ጋር ተያይዞ የስልጠና ፈላጊው ቁጥር ከጊዜ ወደ ጊዜ እየጨመረ በመምጣቱ ተደራሽነቱን ለማሳደግ ከፍተኛ ርብርብ በማድረግ ተገቢ በመሆኑ ባለፉት 2-3 ዓመታት በዞናችን በተደረገው እንቅስቃሴ በዘርፉ የሚታይና የሚጨበጥ ውጤት ማስመዝገብ ተችሏል። ለአብነትም ከሁለት ዓመት በፊት በአራት ኮንስትራክሽን እና ኢንዱስትሪያል ኮሌጆች ከነበሩበት በአሁኑ ወቅት 7 ኮንስትራክሽን እና ኢንዱስትሪያል ኮሌጆች እንዲሁም 1 ፖሊቴክኒክ ኮሌጅ ማድረስ ተችሏል። ይህን እውን በማድረግ ሂደት የክልሉ ቴክኒክና ሙያ ትምህርት ስልጠና ቢሮ ሚናው የላቀ ነበርና በዚህ አጋጣሚ በዞኑ አስተዳደርና በራሴ ስም ላቅ ያለ ምስጋና እንዳቀርብ ይፈቀድልኝ። በሌላ በኩል የሰልጣኞች ቁጥር ከ1500 በታች ከነበረበት የ10ኛ ክፍል ቅበላ ቆሞ እንኳን በአሁኑ ወቅት ከ3200 በላይ ማድረስ ተችሏል። በአጫጭር ጊዜ ሰልጣኞች ቁጥር ምንም ካልነበረበት ከ5000 በላይ መድረሱ በዘርፉ የመጡ ለውጦች ማሳያዎች ናቸው። በመሆኑም ይህ የልማቱን አቅጣጫና የሚያስፈልገውን የሰው ኃይል በመጠቀምም ይሁን
በመጠንም ይሁን በአይነት በመወሰን በኩል ቀላል የማይባል ተጽዕኖ ሊያመጣ የሚችል ስለሚሆን ከፍተኛ እድገት ያሳየውና በቁጥር ብልጫ የያዘው ወጣት የህብረተሰብ ክፍል ከመሆኑ ጋር ተያይዞ የስራ ዕድል ለመፍጠር ከፍተኛ አስተዋጽኦ ይኖረዋል። ስለሆነም ከዘርፉ የሚጠበቀውን ውጤት ለማስመዝገብ ሁሉም ባለድርሻ አካላት የሚጠበቅባቸው ሚና መወጣት ይኖርባቸዋል ይገባቸዋልም። ክብራትና ክብራት ተመራቂዎች፣ የተመራቂ ወላጆች፣ የፕሮግራሙ ታዳሚዎች፣ የወራቤ ፖሊቴክኒክ ኮሌጅ የአካባቢውን ማህበረሰብ ገበያውን እና የልማት ኮሪደሩን መነሻ ያደረገ ስልጠና በመስጠት ለደረጃው ብቁ የሆነ የሰለጠነ የሰው ኃይል እና ማሽነሪ በማሟላት በተለያዩ ዲፓርትመንቶች በብቃትና በጥራት በማሰልጠን በዝቅተኛና በመካከለኛ ደረጃ የሰለጠነ የሰው ኃይል ለማፍራት ሰልጣኞች በኮሌጁ የሚኖራቸው ቆይታ ሳይሆን ውጤት ተኮርን መሰረት ባደረገ መንገድ ብቃታቸውን ክህሎታቸውንና አመለካከታቸውን ተስተካክሎ የተሟላ ስብዕና ተላብሰው የሚወጡበትና የስልጠናና ምዘና ስርዓት በመዘርጋት ሰፊ ስራዎችን በመስራት ላይ ይገኛል። በዘንድሮው በተካሄደው ስድስተኛው ዙር ሀገራዊ ምርጫ ከተመራቂ ሰልጣኞች መካከል በቁጥር ቀላል የማይባሉት በዞናችን በተለያዩ የምርጫ ጣቢያዎች በአስፈጻሚነት ተሳትፋችሁ ለምርጫው ሰላማዊ ዲሞክራሲያዊነትና ተአማኒነት የተረጋገጠ እንዲሆን ያደረጋችሁት አስተዋጽኦ በጣም ከፍተኛ ስለሆነ በዚህ አጋጣሚ ምስጋና ላቀርብ እወዳለሁ። ኮሌጁ የሰለጠነ የሰው ኃይል ከማፍራት ባሻገር በዞን ውስጥ ላሉ ኢንተርፕራይዞች በአራቱም የድጋፍ ማዕቀፍ ጉልበት በጥናት በመለየት ድጋፍ በማድረግ የኢንተርፕራይዞች በገበያ ተወዳዳሪ የሚሆኑበትን ስልት ቀይሶ እየተንቀሳቀሰ ከመሆኑም በላይ ምርጥ ቴክኖሎጂዎችን 100% በመቅዳት በማላመድና ለተጠቃሚው በማሸጋገር ያርሶ አደሩንና የኢንተርፕራይዝ አንቀሳቃሾችን የኑሮ ደረጃ ለማሻሻልና በዘላቂነትም ድህነትን ለማጥፋት በሚደረገው እንቅስቃሴ አሻራውን እያኖረ ያለ የሚገኝ ኮሌጅ ነው። ኮሌጁ የዘርፉን የአገልግሎት ከማስፋት ተደራሽነቱን ከማረጋገጥ ህብረተሰቡ የልማቱ ቀጥተኛ ተጠቃሚ ከማድረግና ለሁለንተናዊ የሀገር ብልጽግና እውን መሆን መሰረት ወደሚሆነው ኢንዱስትሪላይዜሽን ለሚደረገው ሽግግር በዘርፉ ካል በዓለም አቀፍ ደረጃ ተወዳዳሪና የመካከለኛ ደረጃ የክህሎት ባለቤት የሆነ ስራ ፈጣሪና አምራች ኃይል ከማፍራት ጎን ለጎን ባለፈው ዓመት ባገኘው የክላስተር ማዕከልነት እውቅና በዞኑ የሚገኙ ሌሎች ኮሌጆችን በስሩ ይዞ በግብዓትና በስልጠና አቅም በመገንባት የጀመርነውን የልማት ግባችንን ለማሳካት ትልቁን ሚና እየተጫወተ ይገኛል። ጅማሮውን ተጠናክሮ እንዲቀጥል በዞኑ መንግስት በኩል የምናደርገውን ድጋፍ አጠናክረን የምንቀጥል መሆኑን በዚያ አጋጣሚ መግለጽ እወዳለሁ። በመጨረሻም ዛሬ የተመረቀችሁ ውድ ተመራቂዎች በቀሰማችሁት እውቀትና ክህሎት ህብረተሰቡን ከድህነትና ኋላቀርነት ለማላቀቅ በሚደረገው ጥረት በተለይም በቴክኖሎጂው ዘርፍ የሚጠበቅባችሁን ሁሉ ልትወጡ ይገባል። ውድ ተመራቂዎች ሀገራችን ኢትዮጵያ ከውጭም ሆነ ከውስጥ የሁሉም የህልውና አደጋ በተጋረጠባት ወቅት የምትመረቁ በመሆኑ ይህንኑ ታሳቢ በማድረግ ሀገራችን ከተደቀነባት የህልውና ስጋት ለመታደግና ሁለንተናዊ ብልጽግና እውን ለማድረግ በሚሰሩ ስራዎች ሁሉ ሚናችሁን ልትወጡ ይገባል። በምትንቀሳቀሱበት ሁሉ ለመከላከያ ሰራዊት ውግንናችሁን ልታረጋግጡ ይገባል። አገር የምትኖረው መከላከያ ሰራዊት ሲኖር ነው። መከላከያ ሰራዊት ከሌለ አገር የለም። ስለዚህ የአገር አለኝታ የሆነውን የመከላከያ ሰራዊት ጎን መቆማችንን ከሱ የአለኝታ መሆናችንን ለአገር በሄንበት ሁሉ እያረጋገጠን መሄድ አለብን። የተጀመረ ድጋፍ አለ ለመከላከያ ሰራዊት፣ እሱንም አጠናክረን መቀጠል አለብን። ውድ ተመራቂዎች አደራ ምለው
እና አላደለም የከሰማችሁት ክህሎት የከሰማችሁት ዕውቀት የተቀረጸ አመለካከት አለ እነዚህ ትልቅ አቅሞች ናቸው እናንተ ስራ ፈላጊዎች አይደላችሁ ስራ ፈጥራችሁ ለሌሎች ስራ አድል የምትፈጥሩ ናችሁ ስለዚህ ሚሰራ እጅ ይዛችሁ ነው ከስልጣና ግቢ የምትወጡት ይሄ ትልቅ ጸጋ ነው ለራሳችሁ አንድ ሞራል ስጡ ትልቅ ጸጋ ነው የሚያሰራ ጸጋ ነው አቅም ነው ጉልበት ነው ያገር ችግር የሚፈታ ነው ያርሶ አደር ችግር የሚፈታ ነው ስለዚህ ይሄን አቅም ይዛችሁ የሥራ ድል ፈጥራችሁ ለሌሎችም ለራሳችሁም የሥራ ድል ፈጥራችሁ የጀመርነውን የብልጽግና ጉዞ ሁሉ ለማድረግ ርብርብ ማድረግ አለባችሁ ሌላው ማለት ማስተላለፍ ፈልገው ለነዚህ ተመራቂዎች ከሥራ ጋር መገናኘት ለሀገር ኢኮኖሚ እድገት አስተዋጽኦ እንዲያበረክቱ የዘርፍ መስሪያ ቤቶች አላችሁ የዘርፍ ሁሉም ባለድርሻ አካላት ሁሉም የዘርፍ መስሪያ ቤት በጋራ ተቀናጅቶ ካልተንቀሳቀሰ በቴክኒክና ሙያ ትምህርት ስልጠና ያስቀመጥነውን ግብ ልናሳካ አንችልም ስለዚህ እዚህ መድረክ ላይ ባለድርሻ አካላት አላችሁ የፋይናንስ አገልግሎት የምታቀርቡ ሌሎች ድጋፎችን የምታደርጉ ይሄንን አውቀን ለነዚህ ውድ ተመራቂዎች የሚሰራ እጅ ይዘው ለሚወጡ ቴክኒክ ይዘው ለሚወጡ ቴክኖሎጂ ይዘው ለሚወጡ ውድ ተመራቂዎች ሁላችንም ድጋፍ ማድረግ አለብን የሚል መልእክት አስተላልፋለሁ በድጋሚ እንኳን ደስ ያላችሁ አባይተስ ባለም አባያፍኔ ማመሰግናለሁ እሺ ወራን ያስፈልጋቸዋል ሁላችሁ ተማሪና ብዙ ሰራተኛ እንዲፈጥሩ የበኩላችሁ ድርሻ ተወጣላችሁ ብለን እናስባለን እንደ ሀገር ይመረቃል ተብሎ የሚታሰበው በኢትዮጵያ ደረጃ ካልተሳሳትኩ ምናልባት ከ150 ሺህ በላይ ነው የርቀቱ ጀምሮ በዩኒቨርሲቲ እንደገና በግድ ኮሌጆች እስከ 150 ሺህ በላይ ይሆናል የሚል ግምት አለኝ ስለዚህ ያ ሁሉ ባለበት ጊዜ ላይና ወቅት ላይ እንደነዚህ አይነት በተግባር ተፈትነው ለስራ የቀረቡ ወጣቶችን ማበረታታት የሁላችንም ኃላፊነት ሊሆን ይገባል የሚል ነው።